ክብራትና ክብራን ተመልካቾቻችን እንደምን ሰንብታችኋል? እኔ ላጲስ ነኝ። ተወዳጁ አርቲስት ቲቪ ይሄን ማብሪያ ማጥፊያ የተሰኘ ፕሮግራም ይዞላችሁ ይመጣል። እንግዲህ ዛሬ አንድ እንግዳ ይዤላችሁ መጥቻለሁ። የዛሬ እንግዳ ትንሽ ለየት ይላል። በነገራችን ላይ ኢትዮጵያን በብላኬ እንደ ጊዜ ነው የሚያውቃት፣ ጥቁርና ነጭ በሚባለው ምናልባት እሱ ሲወለድ አይደለም ጎረምሶ ሆኖ ራሱ የኢትዮጵያ ሬዲዮ አልጀመረም፣ የኢትዮጵያ ቴሌቪዥን አልጀመረም። ኢትዮጵያ ብዙ ያልጀመሩ ነገሮች ነበሩ። የጣሊያን ሲገባ ነበረ፣ የጣሊያን ጦርነት። ከዛ ደግሞ እነ ግርማሜ ነዋይ 1953 መፈንቅለ መንግስት ላይ እንደውም በእድሜ ትልቅ ነበር። ከጃንሆይ ጋር ኢቨን ተሸልሟል። እስቲ ጠቅላላ አድርጌ እነግራቸዋለሁ። ይህ ሰው ተፈራ ይባላል። አሁን እድሜው 89 ዓመት ሊሞላህ ነው። 1925 ዓመተ ምህረት ነው የተወለደው። መታወቂያው እናሳያችኋለን። 1925 ዓመት ነው የተወለደው። አንድ ሽበት የለውም፣ ጸጉሩ ገባ ገባ አላለም። የኔ ተጎትቶ ነው የመጣው እዚህ ድረስ። እንኳን ደህና መጣ ተፈራ። እንኳን ደህና ቆያችሁ። ጉንፋን ነገር ይዘዋል። ይህ ፕሮግራም አልቀረም ብለን መጣው። የሽታ ነገር ገባል። አጋጠመኝ። ለመጀመሪያ ጊዜ ነው ድምፄም እንደዚህ የሆነችው። አደል? እርጅና ይሁን እንዴ? እርጅናማ ገና ነኝ። ገና ናል? ገና ታላቁ ሩጫ ሮጣል። አሁን አል በቅርብ ታላቁ ሩጫ የዘንድሮም ሩጫ ነው። ሜዳናም አለች። የጃልሜዳ ደግሞ ይዘ 39ኛ ጊዜ ተኬዶ ጃልሜዳ ክሮስ ካንትሪ 33ኛ ነው ወጡ። አሁን የአሁኑ ላይ ክሮስ ካንትሪ ብዙ ሰው ነው የሚወዳድረው። ብዙ ናቸው። 33ኛ የወጣው ከወጣቶቹ ጋር ነው። እንዴት ሮጡ? ወጣቶችም አሉ፣ አንጋፋ አትሌቶችም አሉ። ነባር አትሌቶች፣ የቀድሞ አትሌቶች። ከዋዊ ቢራቱ ጋር ሮጣል። እስቲ አስታውሰኝ ስለ ዋዊ ቢራቱ። አመሰግናለሁ። ሩጫውን የጀመርኩት በ1949 ዓመተ ምህረት። ተመልካቾቻችን የምትሰሙት ዓመተ ምህረት ትክክል ነው። 1949 ዓመተ ምህረት ላይ ነው ሩጫ የጀመርኩት ነው የሚለው። ይህ ማለት ከ60 ዓመት በፊት የሉል መኮንን ለቅሶ ተስካር ላይ ተኬዶ ላይ የማ የሉል መኮንን የጃንሆይ ወንድ ልጃቸው። እሺ፣ የእሳቸው ሞቶ በምን ሞቶ ሲባል በማኪና አደጋ ነው ሞቶ ነው የተባለው። ያ አይደለም ሁኔታው። ሶ ነው የገደለው። ማኪናው ላይ አስከሬኑን ጭኖ ይዞ ወደው ደብረ ዘይትና ሞጆ ደሴት ማከሏ ላይ ነው የገለበጡት። በማኪና አደጋ ሞተ አሉ። ከዛ የንጉሱ ልጅ ምን ሆኖ ሞቶ ሲባል በማኪና አደጋ ሞቶ ዘጠኝ ግንቦት አራት ሞተ። ግንቦት አምስት ቀብር ተካሄደ። በደንብ ታስታውሳለህ? የ24 ዓመት ልጅ። አሁን 90 የሚባል ቁጥር ራሱ እኮ የለም በእድሜ በእርግጠኝነት። አሁን በጣም ትንሽ ነው ያለው። ያንተ የሚገርመው ምንም ሰውነት እዛው ነው እዛው ነው። ገና እንደውም እየታደስኩ ነው። እየታደስክ ነው ያለው? እንደ እግዚአብሔር ፍቃድ በትንሹ 112 ዓመት ይቀራል ተብሎ ይጠበቃል። ለመኖር ነው ወይስ ከዚህ በኋላ ለመኖር? 112 ዓመት ባለፈው በ150 ዓመት ድረስ ትኖራለህ ስል ነው በአጉል ቀጨኸኝ አልኩ። ከዛ ነው እንዴ? ያ ሁሉም ነገር ከእግዚአብሔር ነው እና ሰጪውም እግዚአብሔር ነው፣ መልሶም ደግሞ እሱ ነው የራሱ ነው። ከባድ ነው። ያን እንደው አሁን እኔ አሁን ብዙ በታሪክ የማውቃቸው ነገሮች ናቸው። ምክንያቱም አንዳንዶቹ ከመጽሐፍ ላይ ራሱ የሌሉ አሉ። አሁን አንተን ብጠይቅ ደስ የሚሉኝ ጥያቄዎች አሉ። ከነዛ ጥያቄዎች መካከል ለምሳሌ በጣም የሚስበኝ አለ። በዓመት 1953 ዓመተ ምህረት ላይ የነበረው የነ ግርማሜ ነዋይ መፈንቅለ መንግስትን ታስታውሳለህ? እዚሁ ልገነ እውነት ነው። ታህሳስ ግርግር ነው። ታህሳስ ግርግር። እሺ። እና የሶስታ ክፍል ተማሪ ነኝ። የስንት? የሶስተኛ ክፍል ተማሪ 1953 ላይ? 53። እንዴት ሶስተኛ ክፍል ብቻ ሆንክ? ነው ካንደ ክባና እንትሩ ካንደ ክፍል የገባ 1950 ነው። 25 ዓመት ልጅ ሆኜ። የ25 ዓመት ልጅ ሆነ? ኦሪ። እዚ ሚሽን ትምህርት ቤት ወይም አዳሪ ትምህርት ቤት ይባላል። እሺ። ከአማኑኤል ቤተክርስቲያን ገባ ብሎ ገዛ። ስድስተኛ ድረስ ራስ ደስ ተዳምጦ ትምህርት ቤት እዛ ነው። ስድስተኛ ሚኒስትሪ ማትሪክ ወሰር። ከዛ ሊጋባ በየነ ነው። ሊጋባ በየነ ተምራል። ከሲዳማ ወደ ላይ ተሄደ ማለት ነው። እሺ ንገረኝ እስቲ ስለ 1950 መቼ 28 ዓመት ነበር ያ ግርግር ሲነሳ። ስለዚህ በደንብ ታስታውሳለህ? በደንብ አስታውሳለሁ። ተክለ ሃይማኖት እና አብነት ላይ መነሻው ነው። አጠቃላይ የተያዙት ግን ሌላ ቦታ፣ ያቺ ቦታ ብቻ ነው ያላወቅኳት እንጂ ሲሰቀሉማ እዚህ ነው። አንደኛው ተሰቅሎ አንደኛው ሞቶ አንደኛው በህይወት ይፈረድብኝ፣ ምንም አላረኩም እያለ እያለ ግርማ ቤኖ ባቤና ጀነራል መንግስቱ ባቤ ነበር ወንድማማቾች። እሺ ጣሊያን ሲገባ ተወልደሃል?
ጣሊያን እኔ ከገባሁ በኋላ ነው። እኔ ከተወለድኩ በኋላ ነው የገባሁ። ሁለተኛ ዙር ማለት ነው 1925 ተወለድኩ፣ 55 እነሱ ደግሞ ጣሊያን የገባሁ 1928 1928 ገባ። 1933 መጋቢት ወር ላይ ወጣ። ማዚያ 27 ቀደም ኃይለ ሥላሴ ከእንግሊዝ በሱዳን አድርገው ሲገቡ በላይ ዘለቀ ነው አቀባበል አደረጋቸው። በላይ ዘለቀንም ልታውቀው ትችላለህ። አሁን እኔ እኮ ያለሁት እውነት ለመላ ቆይ፣ አሁን የውጭ ፊልሞች ላይ ቫምፓየር የሚባል ነገር አለ ታውቃለህ? አርጅቶ ተንደገና አርጅቶ ተንደገና ወደ ወጣነት ነት በቃ 400 ዓመት ምናምን የሚኖሩት እንዴት አንተ 90 ዓመት ላታረቻልክ? ከቤተሰብ አለ እንደዚህ አይነት አለ መኖሩ አለና አንድ እግዚአብሔር ስራ ነው። እግዚአብሔር ስራ ነው። ሁሉ ነገር በሱ እጅ ነው። ከምናረጋቸው ነገሮች ውስጥ እኔ ጋር የለም። አንዳንዶቹ አሉ፣ አንዳንዶቹ የሉም። ለምሳሌ ምንድን ነው ከምናረጋቸው ውስጥ የምትለው? አንድ ተፈጥሮ ግዴታ ጉዳይ ነው እና አንድ ስለ ትዳር አላም እንኳን አልገባም። አጠቃላይ ትዳር አላገባም። እሱ ማቀደም እያሉ መቶ ዓመት ላይ ያገባለሁ። አንድ አለማሰብ፣ አለመጨናነቅ ታስብ ማትጨናነቅ፣ አለመናደድም። ካገኘው እበላለሁ፣ ካጣው እተዋለሁ። ዘጠና በዛውም ውዬ አድሬ እንደገና እንደዛውም ማረግበት ጊዜም አለ። ዘጠና ዓመት ከባድ ነው። በነገራችን ላይ ከሴት ጋር ግንኙነት አድርጋታል? የለም። እና ዘጠና ዓመት ሙሉ ገና አሁን ሆርሞን መነቃቃ ተጀምሮ የዛሬ 18 ዓመት ገና 16 ዓመት ነው ማለት እኮ ነው ወይ ማለት አሁን ወንድ ልጅ 16 17 ዓመት ላይ ነው አይደል እነዚህ ነገሮች ሊመጡ የሚችሉት። ስለዚህ አንተ ገና ነህ ማለት እኮ ነው። አሁን ሽበትም የለብህም፣ ጸጉር ገባ ገባ ማለት ምንም የለምና። እሺ ቅድም ባልከው ላይ ሊመለስና ከቤተሰብ አለ ወይ ያልከው ላይ ነው። እሺ ቅድሚያ 167 ዓመት ነው የቆዩት። 167 ቀድሞ የኢትዮጵያ ፕሬዚዳንት ግርማ ወልደ ጊዮርጊስ ጋር ተዋወቃላችሁ አይደል? እስቲ ስለ እሳቸው። እሳቸው ያው ትልቅ ሰው ናቸው። አቪዬሽንንም የመሰረቱ ናቸው። መንገድ ትራንስፖርት ላይም ኢትዮ ቴሌኮም ላይም ብዙ ነገር ላይ ሀብት ሚኒስተር ላይም ሁሉም ላይ ከሁሉም በላይ ደግሞ ሰራዊቱ ላይ በጣም ጥቅም የሰሩ ናቸው። ጣሊያን ኢትዮጵያን በወረረ ጊዜ እሳቸው የኢትዮጵያ ደላላ ሆኖ ከጁቢቲ ወደ አዲስ አበባ ለማስገባት መሳሪያ ሰርተዋል። ያንንም ሰርተዋል። እድሜ ይበልጣቸዋል? እሳቸው ይበልጡኛል። ስንት ዓመት ይበልጠዋል? እሳቸው 95 ዓመታቸው ነው የሞቱት። ስለዚህ ያው ይበልጠዋል ትንሽ፣ ግን ያው ተቀራራቢ የሚባል እኔ 90 እሳቸው በ95 ዓመታቸው ነው። ስለዚህ ሆነ አንድ 89 ዓመት ይበልጣል። ክብር ጠቅላይ ሚኒስትር አብይ ከመጣ በኋላ ነው ወደ ሹመት ከመጣ በኋላ ነው እሳቸው የሞቱት። እንደውም ምኞታቸው ትልቅ ምኞታቸው የነበረው ኤርትራና ኢትዮጵያ ተገናኝቶ እንዲታረቁ ምኞታቸው ሽምግልናም ሁሉ ታገኛቸው ነበር እንዴ? አዎ ሲያረጉ ነበር። ታገኛቸው ነበር? አዎ ልደታቸውም ሲከበርም ተጠርቼ መጣሁ። 84ኛ ዓመታቸው ሲከበር ሴድ ኬር ጋዜጠኛው ነበር ወሰደኝና አልና ምንም ብሎ ኢትዮጵያ ቴሌቪዥን ላይ የስፖርት ጋዜጠኞች ነበሩና እርሶ ምንም ጦላት አለኝ። አይ እርሶ ማለት ስችል እንዴት እርሶ ትለኛል ስለው አይ አላረች አልከበኛ ምን ልበል አለኝ። እና ያ እና እችን አላም አይቆጭም እንዴ እች አላም አለማወቅ አይቆጭም እንዴ ስለኝ ኖርኩ አትበል እችን አላም አለማኖር ያ ማለት ምን ማለት ነው? ቢያንስ ልጅ ወልደ እንኳን ብታይ ምን አለበት አሉ። እናት ወደ ትዳር አለም ለምንድን ነው የማትገባው? መቶ ዓመት ላይ እኮ ቃል ገብተልኛል አገባለሁ። እንደ እግዚአብሔር ፍቃድ መቶ ዓመት ሲሞላት ያው ጫና ያረገብኝ ነገር እንዳላገባ ያረገኝ ነገር
ከኢኮኖሚ ጋር ቻለ ምጣኔ ሀብትም ስለሌለ ቤት መጣለያ ከሁሉም በላይ መጣለያ ቢኖርማ አገባ ነበር። አንድ ጥያቄ ልጠይቅ ነው። በክስንት ብር ሲሸጣካል? በግ በዛም በርካሽም ትገዛለች። አይ ያኔ በክስንት ብር 50 ሁለት ብርም ይሸጣል 3 ብርም ይሸጣል። ያኔ በልታል? ወገ ውዱ ሲጋው ሳይሆን ቆዳው ያን ታሪ እናንተ በላችሁት ነው እኛ ምን ከፍለው? አዎ የኛን ሄዳ እንግዲህ ይሄ ተወለድ እየከፈለ ነው። እኔም እነሱንም እያየው። ስለዚህ አንተ በግ ብር 50 ከመሸጥበት ዘመን አሁን 13000 ከገባበት ነው። ከዛም በላይ ነው። እሱም በዓል ሲመጣ ደግሞ ይብሳል። የኢትዮጵያ ታዲያ ኢትዮጵያ እንዴት ያታል? ካንተ ውጭ እኮ የሚጠየቅ ሰው የለም። ማለት ከብር 50 በግ ነው 13000 በሬ ስንት ገባ? ትልቁ በሬ ትልቁ በሬ 50 ብር ትልቁ እኔ ነኝ ያለ በሬ በአሁኑ ሰዓት 40000 20000 50000 100000 አለ። ከዛ ደግሞ ኪሎ አልነበረም። በመዳቢ ነው የሚትገዛው፣ መርጤ ነው የሚትወስደው። በስም ብር በ50 ሳንቲም በ75 በአንድ ብር ከ50 መርጤ ነው የሚትወስደው መዳም። እና እኛ እየኖር ነው አይደል? ሌላው ደግሞ መሬት መሬት እንኳን ለቤሊዝ መውሰድ አይደለም፣ ድንጋይ ወርውረ ድንጋይ ደረሰበት አጥረ ወስደ ነው። ለአንተ 15 ብር ይሰጥ ነበር ካርታ ለመስጠት። ለአንተ ነው 15 ብር የሚሰጥ መንግስት መልሶ? ምን አድርገን ነው በዚህ ጊዜ ተወለደ? ያኔ እንግዲህ ግንዛቤ ስለሌለኝ ነው እንጂ ያ ሁሉ ይሄ የምናየው አዲስ አበባ አዲስ አበባ ያንተ ተወል ነበር ብቻ። የኔ ጋሻ ማሬ ብቻ ድንጋይ ወርውርክ መውሰድ ጋሻ ማሬ ይባላል። ጋሻ ማሬ ማለት ትልቅ አንድ ጋሻ ማሬ ትልቅ መሬት። ቆይ አሁን አንድ ጥያቄ ልጠይቅ እንደው ሌላ እመለስበታለሁ ወደ ኋላው። 90 ዓመት ሙሉ ኖረ ብር አለስ ከዚህ በኋላ ብር ይዛለሁ ብለህ ታስባለህ? እንደ እግዚአብሔር ፍቃድ ምን ይታወቃል። ገና ነው አልመሸም እኮ። አዎ አልመሸም። እኔ አሁን የመጨረሻ መኖር የምፈልገው ጣራው 70 ዓመት በላይ አታንዘላዝልኝ የምለው። አንተ 90 ላይ ኖረ ሌላ 90 ትመኛለህ? እንግዲህ ምን አለ መሰለህ እንኖራለን ብለን አስበን አይደለም ይሄ የመጣ ነው። እኖራለሁ ብዬም አላሰብኩም። ገንዘብ መቼ እንደሚኖረኝም ደግሞ ገና እንደ እግዚአብሔር ፍቃድ ከሆነ ሁሉም ሚዲያ ላይ ታይቻለሁ። እንደኔ ታየም የለም ኢትዮጵያ ውስጥ። እንደው ቢታይ ኃይሌ ገብረስላሴ ቢታይ ነው ምናልባት ከኔ ጋር የሚወዳደር ቢፎካከር አይደለም። በእድሜ እንኳን መቼም አይደርሰኝም። ግን በሀብቱና በጥያቄ ለሚዲያ ላይ አብዛኛው የሚወጣው እሱ ነው። የኃይሌ ገብረስላሴን አባት እድሜ ያበልጣቸው? እኔ አይደርስም። አባቱን እንኳን በልጧል። እንኳን እሱ የኃይሌ ገብረስላሴንም አባት እድሜ ይበልጣል። በ76 ዓመት በ2002 ላይ ከኔ ጋር ብሉ ናይን ሆቴል አዋሳ አዋተክሾ የደቡብ ፕሬዚዳንት የነበሩ በአሁኑ ደቡብ ኩልባን ባንክ መስራች ነበሩ እሱ ነው ያገናኝና መንግስቱ አሰማው ሲዳማ ቡና መስራች ጋር ሆነን ነበርና፣ እስቲ አባታችን ምን ይምጡለት አለ። አባቱን ሲል ቆንጆ መኪያቶ እዘዝና ብሎ 50 ብር ትልቁን በላሁት። ከኃይሌ ተቀበልኩት 50 ብር ነው። ለመጀመሪያ ጊዜ 2002 ላይ ፒና ሆቴል 50 ብር ሰጥተዋል። ፒና ሆቴል ማለት ፒያሳ ማለት ነው። ሲቲ ሴንተር ፊት ለፊት በጣም ይገርም እና የዛኔ ነው ምግብ መጀመሪያ እነሱ በሉትን ጨርሼ እንደገና ሌላ ምግብ ታዞልኝ 4 ምግብ ጨርሻለሁ ትዝ ይለኛል። የዛን ሰዓት ሰውየው ደግሞ ምግብ የበላሁ አይመስሉም። ብር ግን ብር ላይ ግን ነጭ ነው። ማንም ያውቋል ኃይሌ ምግብ ላይ ጣጣ የለው። አዎ የሰው ልጅ በጣም ደስ የሚል አስተሳሰብ ነው። ምግብ ላይ ምግብ መራብ የለበትም አይደል? እኔ አሁን ኃይሌን ከሚደግፉ ሰዎች መሀል ነው። ምናልባት ኃይሌ ገብረስላሴ ብዙ ጊዜ ሚዲያ ላይ ገንዘብ አይሰጥም ሲባል እንሰማለን፣ ግን እኔ ገንዘብ አሳይቶ የሚሰጥ ሰው ልክ ነው ብዬ አላስብም። ምናልባት ኃይሌ ገብረስላሴ በድብቅ የሚያሳድጋቸው የሚያስተዳድራቸው ሰዎች ሰራቻይን ስራ እንድትሰራ ያበረታታል። ሌላው ደግሞ የሚያገኘውን ገንዘብ የራሱ ወደ ኪሱ አይከትም፣ ለበጎ አድራጎት ይሰጣል። ኃይሌና ቴዲ አፍሮ እሱን በደንብ አስተ እስቲ ከድምፃዊስ እንደው ማን ከማን ጋር እኔ ጋሽ ጥላሁን ታውቃቸዋል? ጥላሁንማ ረጅም ጊዜ ነው። ዘፋኑ የጀመረው በ49 ነው። በ1949 አንተ ማለት ያኔ 24 ዓመት ልጅ ነው። እኔ 24 ነኝ። እኔ በልጧለሁ።
ግን እድሜው ግን የእሱ ተቀንሷል ነው የሚለው። እኔ ደግሞ ተቀንሷል 68 ብቻ አይደለም። ምን ያህል የሆኑት ዘፈን ላይ ስትመጣ እድሜው እኮ ሲጭበስል ነው ዘፈን የምታገኘው። እሱ ግን በ14 ዓመቱ ዘፈነ ሲባል ድንቅ አይሆን። ግን እድሜው ትንሽ ያዝ ተደርጎበት አሁን እኔ ጋሽ ጥላሁን እንግዲህ በጣም ትልቅ ነው የማደርገው። እናንተ እንግዲህ እድሜ እኩያ ስለሆናችሁ ነው እንደዚህ በቀላል ሁኔታ የምታወሩት። እድሜውማ ትልቅ ነው ኦልሬዲ። እንደሱም የሚያክልም የለም ኢትዮጵያ ውስጥ። እሱና ብዙነሽ ብዙነሽ እንግዲህ እና ማሙድ አህመድም አሉ እና አሊ ሚራም አሉ። ታላላቅ አርቲስቶች አሉ። ከዘመናዊ ደግሞ ስናይ እነ ቴዲ እና ንዋይ ደበበ ደግሞ ያው በና ጥላሁን ማች ናቸው እነሱ። ችግር እና አለማየሁ እሸቴ እነሱ ማች ናቸው። በዛ ወደዚህ ያሉት ግን እና ጆን ራጋ እና ተደረ ሮባ እና ቴዲ አፍሮ እና ማሜ ላክ ችሊ እና እነሱ ትንሽ ናቸው። በጣም ያው በልጅነታቸው ዘመናዊ ቴክኖሎጂ ጋር ነው የሚሯሯጡት እነሱ። ወዝ ናቸው እነሱ። እንደ አንድ ጥያቄ ልጠይቅ፣ እንደው ምናልባት ቅድም እንመለሳለን ያለበት ጥያቄ ስለነበረ ነው። እንደው አሁን ኑሮ ውድነቱ በጣም ጣራ ነክቷል አይደል? አሁን ለምሳሌ አንተ በመኪና ለመጀመሪያ ጊዜ ሄድከው መቼ ነው? እኔ መኪና ከክፍለ ሀገር ሲመጣ በመኪና ሄዳለሁ። በፈረስ ሄጃለሁ፣ በበቅሎ ሄጃቸው። ከሲዳማ በእግርም ሄጄም አይቻለሁ። በመኪና ግን ስንት ሰዓት? በመኪና የሄድኩት ኢትዮጵያ ሻምፒዮና ሲኬድና ማራቶን በየአመቱ ቅና ማራቶን ሲዘጋጅ ሱሉልታ ማራቶን ስሮጥ አዋ ነገ ውድድር ነዋር። እኔ ሌሊት ሙሉ የርጉ መጥቼ ወርጄ ተወዳድር ትዝልኛል። በእግር መተ በመኪና መ ስንት ሳንቲም ከፈል? ግን ከፍለ የምታቆን ስ ነገር ትልቁ ብር የዛን ከሲዳማ ወደዚህ 31 ብር፣ 5 ብር፣ 10 ብር ሁለት ከሀምሳም ነበር። በአውቶቡስ ፓስ በአውቶቡስ ሁለት ብር ከሀምሳ በአውቶቡስ እሱር ካሽ ነው። ሎንችንም ነበር። አሁን ያለ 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 ሲመጣ 2001 ላይ 31 ብር ነው ከፈልኩት። 2001 ላይ እሱንም ክንካባስ ሆና ቡዛየው ኢንተርቪው ያደረጉኝ ሰዓት 2001 ላይ ነው ለመጨረሻ ጊዜ 2001 31 ብር ሀዋሳ ከነማ ከኢትዮጵያ ቡና ከጊዮርጊስ እንደዛ ነው። ጥቁር አንበሳ ነው እኔን ያገኙኝ። ጥቁር አንበሳ ጥቁር አንበሳ ኢንተርቪው ተደርጌ ሰውን ለማደር ለማትረፍ ከአውቶቡስ ተራ ወደዚህ መስጊድ አላር ከመስጊዱ ከፍ ብለን ማርያም ቤተክርስቲያን የሆነ ቤተክርስቲያን አለ። ከእሱ አላፍ እንዳልክ ከዚህ ስጌት በስተግራ በኩል ሱቅ ላይ በር ላይ ሰውየው ተመቶ ቡትቶ ልብሳ ልብሶት ያለውን ዘርፎት ነው የሚመስለኝ። ሽማግሌ ናቸው። ወደ 60-70 ዓመት ናቸው እድሜያቸው። አንተ 90 ዓመት ሆነ የስልሳ ዓመት ሰው ተመቶ ወድቋልና ፖሊሶች በመኪና መጥቶ አግዘን አሉን። አግዘን ብሎ ካርድ የቆረጡ በእነሱ ስም መድኃኒት የሚወጣው በእነሱ ስም ነበር። ልክ እዛ ላይ ወፍራም ነው፣ አይኑ ትልልቅ ነው፣ ጠጉሩ ገባ ያለ ነው። ፖሊስ እስካሁን ቤት የሚኖር ላይኖር ይችላል። ደንባል መጥቶ ነበር ያ ፖሊስ እና ጥሎ ጠፉ። ፖሊስ ሁሉ ጥሎ ጠፉ። 2001 ላይ እኔ ትንቅ ፕሮግራም በሚል ፕሮግራም 120 ፕሮግራም ሳይጠፋ እነሱ ኢንተርቪው ያደረጉኝ እና ግንቦት ነው መጋቢት አካባቢ ነው ማራቶን ተካሄደው እና ያን ውድድር ጨርሼ አውቶቡስ ተራ ወደ ሚካኤል መውጫ ቤተክርስቲያን መውጫው ጋር በስተግራ በኩል አልጋ እርካሽ ነበረ 15 ብር በትንሹ። ያው ደራሮ ደራሮ የሚያሳድሩት ቤቶች እርካሽነት ስለነበረ እዛ አድር ነበር እና ያን ሰውዬ አድናለሁ ብዬ ጥቁር አንበሳ ረጅም ጊዜ ቆየሁ። ከቆየሁ በኋላ ሰውዬው ከሞተ በኋላ ግሉኮስ እንደሚባለው በስሪንጅ በአፍንጫ ነው የሚሰጥ፣ ያንን ይሰጠዋል። መድኃኒት የሚያወጣው እኔ ነበረ። ሁሉ ነገር እኔ ነበረ የማወጣው። ምግብ ሲመጣ እኔ ነበረ በቱቦ ሰንሰጭ ነበረ። በኋላ ላይ ሲሞት ማረሚያ እስረኞችን ላከሙ የመጡ ፖሊሶች ነበሩ።
አንቺ ትልቅ ባለሀብት ትልቅ ባለስልጣን ሆነ ነው ሰው የምታሳክመው እዚህ ይሉኛል። አልማዝ የምትባል አለች እዛው ጥቁር አንበሳ። ታፈሰ የሚባል ዳይሬክተር ነበር። አሁንም ትንሽ ሄድ ስላል አላቃችሁ ነው አለ እዛ ናቸውና ምጠራቸው ሰዎች ይሄ ሰው በቃ እኛ የምንመራመረዋለን። እንደውም የሰው ይህንማ ከሆነ ያለና ዶክተር ተሾመ የሚባል ከአንገት በላይ ስፔሻሊስት እሱ ካየኝ በኋላ የ20ና የ18 እስከ 35 ዓመት ወጣት የማስተውል የማይችሎታ አለው አለ። አይኔም ጭምር መርምሮ አሁን ነው የማራይ ምርመራ አድርገው ለማለት ነው። እድሜንም ነግረዋል። እዛ እድሜንም የነገረኝ ኮሪያ ነው። እስቲ መታወቂያ እናውጣው በእናትህ። ያ ሰዓት እንግዲህ ኢትዮጵያ ውስጥ ከሚባሉት ነገሮች ውስጥ ህመም እንኳን ብዙም መላዘም ነበረና አሁን ጉንፋንና ትንሽ ጆሮ ግራ ጆሮ ብቻ ነች እያዳረገችኝ እንጂ ግራ ጆሮ ያዝ እያደረገ ነው። እሷ ነች ትንሽ ሴንስ አላት። ይኸውላችሁ ተፈራ ጋልፈቶ ገብረ ይላል። የእናት ስም ሙና ደሱ። የትውልድ ቀን 10/3/1925 ይላል። የቀድሞ አትሌቶች ማህበር አባል እሺ ነኝ። የቀድሞ አትሌቶች የቀድሞ የሚል ውስጥ ነው ጠቅላላ ያለው። እስካሁን አብዛኞቹ በህይወት አሉ። ከአንተ ጋር ጓደኞች የምትላቸው አሉ? ማን አሉ? ግማሹ አሉ፣ ግማሹ የሉ። ግማሹ በቅርብ የሚሞትም አለ። 90 ይደፈናል እንዳንተ? ብዙዎቹ የሉም፣ አልደፈኑም። 90 ይደፈነ ብዙም የሉ፣ ብዙም የሉ ማለት። ስለዚህ ጓደኛ አልባ ነው በአሁኑ ሰዓት። አሁን ታሪክ ለማውራትም አችልም። ስለዚህ እኛንን የምናወራ አንተ፣ ከአንተ ታሪክ መቀበል አለብን እኛ። አሁን ሮሮ ሆቴል ባለቤት ሮሮ ሆቴል ባለቤት አባት ሲላዳ ይባላል። እሱም በቅርብ ነው የሞተው። ስንት አመቱ ነበር? በእድሜ ነው ይበልጣለሁ። ግን እሱ ታናሾች ናቸው ነበር ሁሉም። አሁን አንተ ሽማግሌ የምትለው ስንት አመትን ሰው ነው? 105 አመቱ ቢሆኑ ነው ሽማግሌ የምትለው ሰው እንትና ዋሚ ምረቱ ትልቅ ነው ከኔ የምትለው 105 አመት ስለሆነ ትልቁ 105ቱ እሱና አርጅቷል። እሱ አርጅቶም ቢሆን አላረጀውም እያለ በምርኩስም ይሄዳል። አልጋ ላይም ሆኖ ስፖርት የሚሰራ ጠንካራ ነው። እና አበበ ቢቂላ ጊዜ እና ማሞልደ ጊዜ ይነበረ። ይሄ ደግሞ የሐዋሳ መታወቂያ ነው። ይሄ ፎቶ የተነሳው መቼ ነው? ይሄ ቆይቷል። እቺ ሸምስ ተሸርታ የመጣችው ከአሜሪካ ሀገር ነበር። አንድ ዶክተር የሚባል ነበርና እሱ ሰጥቶኝ ዘመዶቹ ሊኮኝ ሰጥቶኝ ነበርና እንደው ይቅርታና እንደ መንግስት አንዳንዴ አሁን ይሄ ሰውዬ የማስታወስ አቅሙ በጣም ከፍተኛ ነው። የመናገር አቅሙ ጥሩ ነው። ነገሮችን እያንዳንዷን ነገር አብጠርጥሮ ማስታወስ ይችላል። ከቀዳማዊ ግርማ ኃይለ ስላሴ እጅ ሽልማት ተቀብላል። አቡጀዲ አቡጀዴና አቡጀዲ ጨርቁሙ ነው። በጣም 4 ሜትር ነው። በሁለት ሜትር ተሰፍቶ ይለበሳል። ምኑ ነው ምለው? ለእንቅልፍ ነው፣ ለመኝታም ጭምር ነው። ለመኝታም ጭምር አቡጀዲ። ሌላው ደግሞ ተነፋነፍ ሱሪና እሱና $1 ወይም ኢትዮጵያ $1 ሰጥተዋል። ያኔ ስንት ነበር ምንዛሬው? ምንዛሬው 2.70 በደርግማ መጨረሻ ደርግ ላይ ደርግ መጨ አንተ በተሰጡ ሰዓት ግን $1 አንድ ብር ነበር እኮ ነው። $1 ነች። $1 የተባለው ከዶላር እኩል ስለሆነ እሷም ሳንቲሞች ቼንጅ ሳንቲሞች ሁሉ ሰጥተዋል። ድፍን 20 ብር አለ፣ 10 ብርም አለ፣ 100 አለ፣ 200ም ነበር። ያጅ አሁን 200 አመጣቿ የዛችኛውን ኃይለ ስላሴ ጊዜ ድፍን 200 ብር ነበር። እሷን ያኔ ያ ብር ካለ በጣም ሀብታም ና ምን 200 ብሩ ካለ ሀብታም ነው በጣም። እንዴ ሀብታም ብቻ መልስ አለው። ከአንድ ብር ላይ ራሱ መልስ አለው። ምን መልስ አለው? ስድብ ነው መልስ ማለት ነው። ብርሱ ምግብ በልተ መልስ አለው። 15 ሳንቲም በየአይነት ትበላል። ሻይ 5 ሳንቲም ትጠጣል። 15 ሳንቲም በየአይነት በልተ ሻይ 5 ሳንቲም እስካሁን 20 ሳንቲም። ለስላሳ ደግሞ የዛኔ አረንቻታ ነው። አረንቻታ እና ሜሎት ቢራ ነው። ሌላ ማንም የለም። ሜሎቲ ማለት አስመራ የሚመጣው ቢራ ነው። ቢራ ነው። ያው ኢትዮጵያ እና ኤርትራ ሳይገነጠሉ በፊት ነበር። ያንን ከባድ አንተ ኢትዮጵያ እና ኤርትራ ሳይገነጠሉም ከዛ ተዋህደውም ተገንጥለውም ታውቃቸዋል። እንዴ ጅቡቲ ራሱ ጅቡቲንም ታውቃታል። ጅቡቲ እኮ ለመመለስ ነው ደርግ ሲዋጋ ነበር። 100 ዓመት ላይ ነው አጼ ምኒልክ ኮንትራት ተፈረረ። 99 ዓመት ላይ ደርሶ ያለ ነው ውጊያው የተገኘው ኋላ ላይ እነዚህ መጡና ከረበቱ
ተስማምቶበት ይጓራለም ውስጥ ያለው ነው የሸጠባቸው እንጂ ደርግ ተሸንፈረ ካያቸው መሪዎች የትኞቹ ደስ ይሏል ካያቸው መሪ አሪፍ ምርጥ መሪ ከተባለ ያኖየም ጥሩ ናቸው ደርግም ጥሩ ነው ያድግንም አይተናል ከሁሉም በላይ ይሄን መንግስት የሚያክል መቼም አይመጣም ቢመጣም እንኳን ቢመጣ ንጉስ ቴድሮስ የሚባል ንጉስ እንደሚመጣ እርግጠኛ ነኝ እሱ ላይ ዘጠና መኖር ካላወቅ እውነት ነው በምን መረጥከው ያሁኑ መንግስት ያሁኑ መንግስት የመረጥኩበት መንገድ ብዙ ቻሌንጆችን አይቷል የነበረበት ቦታም ነው አላሰራሉት እንጂ እኮ አይደለም ለኢትዮጵያ ለዓለም የሚበቃ ሰው ክብር ጠቅላይ ሚኒስትር ዶክተር አብይ አህመድ አመራር አጠቃላይ ስናያቸው ከስራሉት ነው ያበላሹዋሉት እንጂ ከላይ ያለው ለመፈጸም ችግር የለባቸው ከስራሉት ናቸው ስለዚህ ከአራቱ የአሁኑን አመራር መጣ አሁኑን አመራር አሪፍ ነው አላሰራሉት እዚህም እዛም የሎክ ካለስላስ የሚሻለው ኃይለ ሥላሴ ግዳሴ ግድብ ጋር ተያዘ ጣሊያንን ከዚህ በማስወጣት ተሰደዱ እንጂ የቆዩት ናቸው ያወጡት ለነገሩ እዚህ የቀሩት ናቸው ምናልባት እንግዲህ አንተ ታውቀዋለህ እኔ ከኖረ ሰው በላይ ልከራከር አልችልም እሺ እንደው ሬዲዮ እንዴት ነበር የምትሰሙት ያኔ እንደው እስቲ ንገር ሬዲዮማ ባንቴና ነው ባንቴናማ ባንቴና ነው ሬዲዮ በየቤቱ ነበረ በየቤቱ ነበረ ፕሊፕስ አቅርብ ጊዜ ነው አመተለኝ 1950ዎቹ ልክ ሬዲዮ እንደጀመረ አካባቢ ነበር ሬዲዮማ ከሁሉም ቀደምት ሬዲዮ ነበር አሁን አንተ ለምሳሌ እኔ በሲዳምኛም ስለነበረ ሲዳምኛም ቀደምት ነው እሺ በሲዳምኛ ቋንቋም ነበር በሲዳምኛ ሬዲዮ በጣም ይርጋለም ወይን ቤት ጀርባ እሺ ነበር አሁን ወደ ሻሸመኔ ተጠቀው ስለዚህ ሬዲዮ ተሰማ ነበር አንተ ተሰማለሁ ቲቪ ስሽ መቼ ነው ያየው ለመጀመሪያ ጊዜ ቲቪ ሲመረቅም አይቼዋለሁ 1957 57 ድግሱንም በልቼዋለሁ ድግሱንም በልቼዋለሁ በኋላ ላይ ወደዚህ ሲመጣ ደግሞ ከቢላክ ወደ ከራል ሲቀየር ቡናና ሻይ እንጻለ እሱንም ድግስ በልታ ይሄ ድግሱ ደርግ ጨርሶ ያለ እኮ ነው ያድግ የገባበት አምጥቶ ወጭ አረ ኢትዮጵያ ቴሌቪዥን አሁን ያለበት ማለት ኢትዮጵያ ብሮድካስት ባለስልጣን አሁን ያለበት ቦታ ቡናና ሻይ እንጻ ነው የክራይ እንጻ ነው የራሱ ክራይ ቤቶች አስተላለፍ ያው ዞሮ ዞሮ ከቡናና ሻይ ነበረ የራሱ ኢትዮጵያ ቴሌቪዥን ሲከራይ ነበር ኢትዮጵያ ቡና ሳይመሰረት ቅዱስ ጊዮርጊስ ሳይመሰረት ታውቃለህ ቅዱስ ጊዮርጊስ እኔ በእድሜ በልጦለሁ ክለቡ በልጦለሁ ፋብሪካው ደግሞ እኔን ይበልጠኝ ፋብሪካው 1915 ነው የተቋቋመው በ10 ዓመት ይበልጣል አንተ በአስር ዓመት ይበልጠኛል ጥቅምት ወር ላይ ይከበራል መቶኛ ዓመቱ ባንኩንም ይኸው እያየ ነው ባንኩ እኩል ናችሁ በእድሜ ባንኩማ በልጧል አስር ዓመት በልጧል ግን በክብሬ እንግዲህ አድርገው እንኳን አልጠራም አይ ታላቅ ስሉ ክደብሯቸው ነው የሚበልጠውን አይወዱም እሺ እንደው አሁን ለምሳሌ በዘመናት ሂደት ውስጥ የተመለከትካቸው ነገሮች አሉ ድርቅ ኢትዮጵያን ሲያስቸግራት አይታል ከ77ቱ ውጪ ድርቅ ይሄ ሶስተኛ ጊዜ ሚሊዮን ይችላል በ1943ም ነበር 1943 ላይ ድርቅ 43 ላይም ነበር ድርቅ 77 ላይም ነበር 77 ላይም ወሎ ነው አብዛኛው እጭ አዎ እሱ ነበር አዎ እና ትግራይ ክልልና አማራ ክልል ወሎ ላይ ነው ምን አይነት ሴት ነው የምታገባው እንደው 100 ዓመት ከቆየ አይቀርም ስታገባ ምን አይነት ሴት ነው የምታገባው ከሀያ እስከ 35 ዓመት እድሜዋ የሆነች ቢያገባ ደስተኛ ምክንያቱም ዘር ለማባዛትም ጭምር ለነገሩ በአንተ ልኳ የሚወልድ ሴት አይኖርም ልክ ነህ አሁን አንተ የ80 ቤት ላግባ ብትል ላይወልዱ ይችላል ከ40 በላይ በኋላ ከ45 በኋላ ቢመችም እንኳን ዘር ከሌለ ምን ያደርጋል ስለዚህ አሁን አንተ ዘር ለመጠቃት ከ20 እስከ 35 ያለው የኔ ልጅ ምን ያህል እድሜ እንደሚኖር የሚለውን ወይ እሱ ቀድሞ ያረጃል ወይስ እኔ ቀድሜ እሞታለሁ የሚለው አሰብ ልጅ ማለት ነው ከልጅ ቀድሜ እሞታለሁ ወይስ እሷም ልታረጅም ትችላለች አይታወቅም የድል ጉዳይ ነው ሆርሞን ጉዳይ ነው ለነገሩ ተፈጥሮ ሆርሞን ኔቸር እሺ ስለ ሙዚቃ እንደው እንመለስና በሸክላ ሲዲ የነበረበትን ጊዜ ታውቀዋለህ እሱም አውቀዋለሁ በዛ ጊዜ ጀምሮ ነው የነበርኩ አይደል ሸክላ ያሳተሙት ማማት ናቸው አዎ ነገራስ ባልሳ ተሰማሽ እቴ ናቸው ይመጀምራል
አይደል መጀመሪያ ያሳተሙ ጥላሁን እና አለማየሁ እሸቴም ጭምር እና ማሙድ አህመድ ያሉ ነው የመጡት። አባባ ተስፋዬን ታውቀዋለህ? አዎ። የቴዲ አባት እሺ፣ ጋሽ ተስፋዬ ፋዘር እሺ፣ ተስፋዬ አበበ እሺ፣ እሱም ጓደኛዬ ነው። እርምጃ የምትወስደው መቼ ነው? እድሜ ዙሪያ ላይ ወደ ኢኮኖሚ የምትመጣው መቼ ነው ይለኝ። እርምጃ ውሰድ ወይ ላስተምር ያለ አርቲስትነት ያለ ነበር። አዎ፣ እንግዲህ ብዙ ተዋናዮችን አፍርተዋል። በጣም ትልቅ ሰው ናቸው፣ ትልቅ ሰው ናቸው። ቢሮቸው እዚህ ጠመንጃሽ ጋር ነበር። እኩያ ናቸው እሳቸው። እኔ በልጧል፣ በእድሜ በልጧለሁ። እሱ በእውቀት የሚበልጠኛል፣ በስራው አዎ ነው ነው ገብቶኛል። በእድሜ ግን ትበልጣቸዋል። በልጧል። እሱ በዛ ቢባል ሰባ ምናምን ቢሆኑ ነው። ሰባ ስድስት እስከ ሰማንያ ቢሄድም ጣጣ የለውም። አስር ዓመት መብለጥ የማይቀር ነው። እና እዛቸው ምርጥ ሰው ናቸው። እኔም አንድ መክር ነገር አለ። እውነት ለመናገር እኔ ሰባ ዓመት ነው የምኖረው የምልህ በጣም ደልቶኝ ማለት ነው። ደልቶኝ ከሰባት በላይ መኖር አልፈልግም። አንተ ሳይደላህ ዘጠና ዓመት ኖርሃል። የሚያኖረው እግዚአብሔር እግዚአብሔር ነው። እመቤታችን የሚሳለው ነገር የለም። እውነት ነው። ሁሉ ነገር በእነሱ እጅ ነው አለው። እውነት ነው፣ አምናለሁ። ዛሬ ዘጠና ዓመት ስትኖር እንዴት ብር ላትይዝ ቻልክ? አሁን ለምሳሌ አዲስ አበባ ከተቆረቆረች አንተ በትንሽ ዓመቷ ወጣት እያለች ነው አዲስ አበባ ነው የምታውቃት። ገና ጎጆ ቤቶች እያሉ ነው የምታውቃት። ያው እኔ እኖራለሁ ብዬ መላሰብ ግንዛቤም አልነበረኝም። ቢያንስ ቀበሌ ቤት እንኳን ያላገኘሁበት እስካሁን ድረስ 65 ዓመት ሙሉ አዲስ አበባ ከገባሁ ጀምሮ ምንም ወፍ የለም። እግዚአብሔር ስቶና ጌጅ ዩኒቨርሲቲ ባለቤት ሞጎስ ግርማ አስደግቶኝ ነው እስካሁን አለሁት። እሱንም አሁን ሶኖና ዘላጌ ስላልሆነም ድረስ ዘላጌ የሚመጣበት መንገድ እግዚአብሔር ይክፈት ብዬ ነው። እስቲ እንደው ምናልባት ይህን ፕሮግራም ተከታተላችሁ ብዙ ወዳጆች አላችሁ፣ ብዙ ተመልካቾች አላችሁ፣ ሰዎች ችግራቸው ስል የምትረዱልኝ አላችሁ እና ይሄ ሰው ዘጠና ዓመት እንግዲህ የኢትዮጵያን ታሪክ ተሸክሟል። በጣም ብዙ ታሪኮች አሉት። በአካል ያውቃቸዋል፣ እኛ በታሪክ የምናውቃቸውን ሰዎች መጽሐፍ ሊሆን የሚችል ሰው ነው እና እንደነዚህ አይነት ሰዎችን ለትውልድ ማስተማሪያ፣ ለታሪኮቻችን መጋጫ ምናምን ክፍተት የፈጠሩ ብዙ ነገሮች ስላሉ ከነዚህ አይነት ሰዎች እኮ ብዙ ነገር ልናገኝ እንችላለን። እና ይሄ ሰው ዘጠና ዓመት ሙሉ ምድር ላይ ይኖራል፣ ምንም ነገር የለውም። መንግስትን ለምን ቤት ሊሰጠው አይገባም ለዚህ ሰውዬ? አሁን ምን ያህል ዓመት ነው ከዚህ በኋላ የምኖረው? ከዚህ በኋላ 112 ዓመት ይቀራል። ቀሪ እድሜን እንኳን እንድስተካከል ይችላል። ግን እንዲህ ከሆነ 112 ዓመት ከባድ ነው። እግዚአብሔር ፍቃድ ነው እና ቀሪ እድሜን እንኳን እንድስተካከልልኝ እግዚአብሔር ጋር። ቢያንስ የምትሰሙኝ የመንግስት አካላቶች ካላችሁ እውነት የምለው ለእንደዚህ አይነት ሰው ቤት ብትሰጡ ከእግዚአብሔርም ያገኛላችሁ። ሎሚ ለአምሳ ሰው ጌጥ ለአንድ ሰው ሸክም ነው። ሸክም ነው እንደዛ እንደሚባለውና በቻላችሁ ታቅም ማለት ብታግዙት ደስ ይለዋል። እኔም በነገራችን ላይ ሲነግሩኝ ታደለ ሮባ፣ ድምፃዊ ታደለ ሮባ እና ብርሃኑ ተዘራ ጋር ቆመን በነበረበት ሰዓት ላይ ነው ይሄ ሰውዬ ዘጠና ዓመቱ ነው ብለው ነገሩኝ። እኔ ማመን አልቻልኩም። ብርሃኑ ተደላ ሲስብቴል ጎቢያ ባለቤት ነው እና እሳቸው ባየ በዓል ሲመጣ ይጠሩኝና ይጋብዙኛል እና ደራርቱም ዋሉ በአትሌቲክስ ዙሪያ አንዳንድ ሳይሆኝ ሸይ ብሎ ምሳ ይብሉ ብሎ ይሰጡኛል እና እነሱ ባረጉኝ ነው ለዚህ የደረስኩት እንጂ ቋሚ ስራም የለም፣ መተዳደሪያ ምንም የለም። አሁን እኮ አንተ በኢትዮጵያ ሕግ ማለት ነው ጡረታው ትወጣለህ፣ ስራ መስራት አችልም። እድሜ 65 ዓመት በላይ ስለሆነ ጡረታም ቢወጣም ባልወጣም እኮ ነገሩ እድሜው ይሸከማለሁ ያቅሜን ይሸከማል። አቅም አለ ግን በደንብ አለ ያቅሜን ይሸከማል። በእግር ምን ያህል ኪሎ ሜትር ትሄዳለህ? አሁን በአሁን ሰዓት ከአስር ኪሎ በላይ ይሄዳሉ። ቅድም የራሱ ሲመጣ በእግር ነው የመጣው። በእግር ነው መጣሁት መጣሁ ደርሻለሁ ያልኩ ስለነበረ አብዛኛው እጅ በእግሬ ነው። ምክንያቱም ኢኮኖሚ ስለሌለ ኑሮም ሰቅሏል። እንደ ድሮ አሁን ዋ ራሱ እስካሁን ቁርጭም አላረኩምና ለቅመሰውና ሊሆና ታሪክ ልነግራቸው። እሺ እስቲ እስቲ እሺ፣ በነገራችን ላይ እስቲ እሱም ይጠጣ፣ እኔም ከመሸጋገሪያ በኋላ ተመልሼ ልምጣ። እኔ ላጲስ ነኝ፣ ተወዳጁ አርቲስት ቲቪ ይህን ፕሮግራም ያቀርብላችኋል። ከመሸጋገሪያ በኋላ ተመልሰን እንመጣለን። መልካም ቆይታ።
ተመልካቾቻችን እንግዲህ ተመልሰን መተናል ዛሬ ከተፈጋ 90 አመት ነው እንግዲህ ኢትዮጵያን በብላክ ኢንዴት ነው የሚያቃት ዛሬ ከሱ ጋር ተገናኝተን እያወራን ነው ስለ ኢትዮጵያ አንድ ነገሮች ይነግረኛል ተፈ እጅ የተለየ ነገር አለ ይባላል ምንድነው እስቲ ነው የኔ እጅ በኢትዮጵያ አይደለም በአለም እራሱ ከተፈጠሩ ሰዎች ማን የኔ ለየት ያለ ይሆን እሱንም ኢትዮጵያ ውስጥ አሻራቸውን ለየት ቢልም አንድ አይነት የላቸው የሰው ልጅ ክርክር አንድ ነው የኔ ግን ደብል ደብል አንተ ደብል ደብል ዋን ፊንገር ፋሲ መጣ ነው እንደ ይሄ ነገር ነው እስቱ ወደም ጀምሮ እድሜም አለው ተፈጥሮ ዩኒክ ተፈጥሮ ስፔሻል ዩኒክ ነው ደብል ደብል ነው ላንድ ዋንጎ አንድ ዋንጎ ላይ ደብል ነው ያለው እኔ አንድ ምናልባት አይታችሁ ከሆነ ቀመሌ ወይም ጦጣ ዝንጀሮ ጉሬዛ ሞንኪ እንደምንለው ለነሱ ወይም ቀርካና ሽንኮራ ጋዳና ሽንበቆ አይታችሁ አንጎቹ ሰንተንዶን ያን አይነት ነው የሚመስለው ዲቪል ዲቪል ነው ማንንም ለይለም በጣም ነው የሚመስለው የጥንቅሽ ነው የሚመስለው እና ይሄም የሚመረምር የሚችሉ እንዶች ናቸው ቢያንስ ኢትዮጵያ ውስጥ ሊኖሩም ይችላሉና ሊሰርች ቢሰራው እንኳን ይጠቅማል ለትውልዱ ጥርስ የሚበቅልበት ለሰው ልጅ እሱ እንደውም ቢያመጣው ደስ ይለኛ የዛሬ 7 አመት ነው ጥርሴ ወለቀውና አሁን በቀለ የመቼ የዛሬ 7 አመት ጥርሴ የዛሬ 7 አመት ወልቆ ሙለጭ ብሎ ወልቆ አሁን ተመልሶ ይበቀለ 7 አመት ነበር አዎ እየበቀለ ነው ያኔ 7 አመት ነበር ማለት ነው አዎ የዛሬ 7 አመት እኮ 7 አመት ቢሆን ሰው ጥርሱ የሚወልቀው 7 ላይ ነው አዎ ያን አሁን እንግዲህ ይሄ ማለት ምን ማለት እንደሆነ እራሱ የሰርች ይገባዋል ሊሰርች የሆርሞን ሜዲካል ቴስት ጀነራል ቼክአፕ ጤናን ለማድረግ የምትፈልጉ ካላችሁ አገር ውስጥም አገር ውጭም አርማዶም ብትሆኑ ኔቸር ናምና ወስዳችሁ ብታጠኑም ትችላላችሁ እኔ ላይ አጠጋለኝ በእድሜ የማረይ እንደምንለው ሆርሞን ማጥናት የሚባለው አይነት ነገር ስለም ማጥናት ለሚፈልጉ ፍቃደኛ ነኝ በጣም አሪፍ ፍቃደኛ ነኝ ብሏል ምንም ነገር ለማድረግ ግን እኔ በዋናነት ዛሬ እንግዲህ ተፈራን እዚ ያመጣውትኝ ምናልባት ያው ታዩታላችሁ እንግዲህ 1925 ላይ ነው ተወልዷል የሚለው ምንም የማስረጃ አጥራት የለበትም አሁን 89 አመት ከመናምን ወር ነው 90 ሊሞላ ትንሽ ነው የቀረው ተፈራን ግን ልናገዘው ይገባል 90 አመት ሙሉ እንግዲህ ኢትዮጵያ ውስጥ ብዙ ታሪኮች ሳይፈጸሙ አብሮ የመጣ ሰው ነው ብዙ ታሪክ ልናገኝ እንችላለን ከሱ በየስፖርቱ ላይ ሩጫም ስሮጥ ከነማን እንደሮጥኩ እንደነበረ ማንንም ያጣ አበበ ቢቂላ ማሞልዴ ማሞልዴ ዋሚ አበበ ቢቂላ ማሞልዴ እና ሙሉጽ እና በላይኔ ደንሳሞ እና በመኮንን እና ፊጣ ፈይሳ እና ዱቤ ጅለው ሁሉም አነገ ከኔ ጋር ሮጧል አሁንም የሮጥኩ በቀደም ተኬዶ ይካቸት ወር ላይ ተኬዶ ውድድር በኢትዮጵያ ውስጥ ጭቃ እንደዛ አይነት የለም እሱ ላይ ይሮጣችሁ ነበር አዎ ሮጬ 33ኛ ማለት በኢትዮጵያ አይደለም በአለም ሊደነቅ ይገባል በዚህ እድሜው አውነት አውነት ጭቃው ይሄን ያህል ይውጣል ከወገን በታች በጣም ይውጡ ለማ ረግጠ ለመውጣት የራሱ ይከብዳል ፈረስ የራሱ የሚወጣ አይመስለኝም እንኳን ሰው እና የሚገርም ውድድር ነበረና ኢትዮጵያን እግዚአብሔር ይጠብቅልን ህዝቦቿንም እግዚአብሔር በጎኑ በክንዱ ደግፎ ይጠብቃል አገራችንም ሰላም አርጎ ያኖርልን እናንተንም ብዙዋን መገናኛ አጣቃለይ አገር ውስጥ ምናልባት የእናንተ ሚዲያ ማብራማጥፊያው ሁሉንም ሴፎ በጣም አስተዋውቆኝ ነበር በጣም ጥሩ ነበር ክለቤች ቶላይ ነበር የዛሬ 9 አመት ነው ተቀረጽከው የዛሬ 9 አመት በነገራችን ላይ የዛሬ 9 አመት አንድ ኢንተርቪው አለው ከሰይፍ ፋንታውን ጋር ያደረገው ኢቢኤስ ቴሌቪዥን ላይ አንንም ታብራም መጀመሪያ ከዛ እሱ ያለ ጥበቡ በለጠ የአዱ ቴሌቪዥን ስለዚህ አራሳም ሁሉም ታይቻለሁ ይቅርታ ግን ምናልባት አንቱ ስላላል አንቱ 90 አመት ሰው አይደለም እኔ 50 አመት ሰው አንቱ ነው የምለው እንዴ በያንቱ ለበላ አንተ አንተ ለማለት ይከብዳል ይከብዳል ስለዚህ ያለኝ ፊስካሌና እድሜ አልተመጣጣንም ካሜራማኖች ይመስላል ያ ያንገ ዲፈረንስ ኔቸር እናንተንም እግዚአብሔር አምላክ ጤናና እድሜ ሰጥቶኝ የቆየሁት ናይል እንድትቆዩ አምላክ እናንተ አይለያችሁ ክብር ጠቅላይ ሚኒስትርን እንኳን አግኝቻቸው ጨብጫቸው ቢሞት ደስተኛ ነበርኩ በኢትዮጵያ ካሉ መሪዎች በእሳቸው ነው እስካሁን ያላገኘው
አለማገኘት አሳቾን አግኝቼ ጨብጬ በሞት ደስ ይለኛል 112 ክልል ነው 112 ይቀር እየቀረብኝ እንዶ ዓለም ላይ ታሪክ አሳቾንም እግዚአብሔር ያቆያቸው ይጣበቃቸው ብራኑን አብርቶ ቤተሰቦቻቸውንም ሁሉንም አገራቸውንም የመሮቹ የክልል መራዎችንም ጭምር አዲስ አበባ ካንቲባ ጥበጭም አዳነች አበበንም ጭምር ምናልባት እሷ ካየች ቢያንስ አንድ አንገት ማስገባውን ካል አይመሮ አትሰጠኛለች ነው ኤኒዌይ እኔም ጥያቄን አቅርብ ያለው ለሱ ከቻላችሁ ባካችሁ ለብዙ ሰው እየተሰጠ ነው ቤትና ለዚህ ሰው ያንገት ማስገባ ያስጡታ መቼስ ከዘራይዘ ማርጀት የለበም ግን እስካሁን ድረስ እድሜው 90 መሆን ያረጋግጥኩበት አንድ ነገር ያው ብዙ ሰዓት ነው እየመረቀ ነው ያለው ትንሽ ጎሮሮ ያዝ ስላለገ ነው እንጂ የጉንፋኔ ህመም ነውና ህመሙን ማዘብየን ምፈፍሳው ተጎስ ተጎስ ነገርም ቅድም የሚያሳቸው ሻይ ቡና ብሎ አቅርቦኝ ነውና ማናገር ይቻልኩኝና ትንሽ ጆሮም ትንሽ ያዝ ያረገበት ህመም ትንሽ ስላለው እሱንም እግዚአብሔር ይስጥውና የረዱኝ የነበሩ ድረም የሚያቆኝና የሚያቃቸው የነበሩ ስረዱኝ የነበሩ እና ቀነኔ ሳማሉ እና ሁሉም አትሌቶችም ጭምር እና ብራን ተድላ እናዘሩን ቀቀቦ የደቡብ ኢትዮጵያ ኮሌጅ ባለቤት እስካሁን ይረዳኛና ከዚህ ብለጭ ስራ እንዲሰሩ እናንተንም አምላክ እናንተ አይለያችሁ ህዝባችንም እግዚአብሔር አይለየው እኔ ኖርኩትን ኃይል እንድትኖሩ አምላክን ጠይቁ እጃችሁን ወደ እሱ ዘርጉለት እሱ ወደ እናንተ ይመልሰው ይዘረጋላችሁ እናመሰግናለን እንግዲህ ዛሬው በመርቃ ተመራርቀናል ይህ ግለሰብ ተፈራ ይባላል ተፈራ 90 አመቱ ነው እንግዲህ በ90 አመቱ እንደዚህ ቀልጣፋ ነው አስፈላጊ ሆነ እዚህ ጋር ዱብዱብ ማለት ይችላል መሮጥ ይችላል መከረበት ይችላል አስፈላጊ ነገር ያሳያል በርበር ሰዎች ጭፈራም ሁሉንም ለምሳሌ ማን ጭፈራል እኔ ወላይትኛ ሲዳመኛው አሁን ጭፈራለ ቢከፈት ኦሮሚኛው ምንም ሳይቀር ጭፈራል እንዴ ሙዚቃ ኖሮት ቢሰራ ለየት ጎጭ ብድግ ያልኩ ጎጃሜኛ አማርኛ እስኪታወሎ ሳይቀር ጨፍራለሁ። ክብራትና ክብራን ተመልካቻችን እንግዲህ ከተፌ ጋር የነበረን ቆይታ በጣም ቆንጆ ነበረ። አመሰግናለሁ። እንደው አንድ ነገር ቃል ልገቡልኝ ፈልገው ይህን ሰው እንግዲህ የመንግስት ባለስልጣናት የምትሰሙ ካላችሁ ምችሉ ከሆነ ለዚህ ሰው የዘጠና ዓመት ምድር ላይ ኖረዋልና ትውልድ ኢትዮጵያኖችንም ዲያስፖራ ማህበርም ሆነ ከአገራም አልፎ ዓለም አቀፍ ምጭምር አግዙኝ እያለ ነው። እንግዲህ ከስር ባለው አካውንትና ስልክ ቁጥር ትደውላታላችሁ። ለሰጣችሁን ጊዜ ከልብና አመሰግናለሁ። ቅዳሜ 11 ሰዓት ይሄን በመሰለ ሁኔታ እንግዲህ ተናቋል። ከልብ አመሰግናለሁ። አንተ ያላልኩት አንተ አትበለኝ ስላለኝ ነው። ፕሮግራማችን እንደዚህ ያለ ሄደና አለቀ። ይሄን እንደዚህ ያዘነጠኝ ኮሌታ ፋሽን ይባላል። ቆንጆ ሽቶ አለ ኮሌታ ሽቶ የሚባል ለኔን ተከትሎ እዚህ ብርሃን ያደረይ መጥቷል። ብርሃን ያደረይ ታገኝታላችሁ። ሂዱና ተሽተሽ ተደራረጉ። እኔ አንዴ ፏፏ ሳረገው ላጲስ መጣ እየተባለ ነው። መልካም ቅዳሜ ይሁንላችሁ። የዛሬን ፕሮግራም በዚህ ተጠናቀናል። መልካም ሰንበት። Thank you.